ركعت عدنك عدنك فترة سوسرة ما سبوق يا لبات سانسلا تاماو أمارونا يدلو ثارارا كف تام يا لبات أمارون كعامو كم يستساسرو بيراي باركو نجسار أندونو يعايو فافاتي يدورات بقدني يعوقو أقولو سوسرة شواشاتشو يعوقنا مسوسو زمن متاعكش تاريخي دملاشو يبوناون تام بسنجاو بره مكوسو ليجوناو يك أمساو هلو ميادنك أو تامو ليجتيالو كوتشاي ثبالا بحالاي ساندوشناو هزوم غراغرناو مينورو كبابرو بدو بيتو بيا بهبرت ابرا كوريك امارو موشن بتملكتناو يا دبوب إثيوبيا كلاوي منغست أديس يزوننا يوردا استدادر مواكرن لما درجت يقرب የውሳኔ ሐሳብ ሞሽን ነው ይሄንን ሞሽን ሐሳቡን እንዲያቀርቡልን ክቡር ርዕሰ መስተዳድርን ጋብዛለሁ እሺ አመሰግናለሁኝ ተከበሩ አፈ ጉባኤ በክልላችን ከክልል አደረጃጀት ጥያቄ ቀጥሎ በከፍተኛ ሁኔታ በአብዛኛው መዋቅር ከክልል መልስ ያሉ መዋቅሮች ጥያቄ ቶሎ ይመለስልን የሚል የዞን የወረዳ አስተዳደር ጥያቄዎች ወደ ክልል ማዕከል መጥቶ ግዜ ይወሰዱባቸው እናስተውሳለን ትላንትም ገመንግስታችንን ለማጽደቅ አጽደቂ ኮሚሽን ውይይት ወቅት አጽንኦት ሰጥቶ ውይይት እናደርገ ነበር ነው ከክልል መልስ ያሉ ማቅሮች መቼ ይመለሳሉ እንዴት ይመለሳሉ የሚል አጽንኦት ሰጥቶ የአጽደቂ ኮሚሽን አባላት ሲያነሱ እንደነበር እናስተውሳለን ይህንን የህዝብ ጥያቄ ቃል የገባው ብልጽግና ፓርቲ በተለይ አዲሱ ክልል በተደራጀ እና ወደ ስራ በገባ የመጀመሪያ አጀንዳ አድርገን ከህዝብ የተነሱ ጥያቄዎች ተገቢው ምላሽ መስጠትና ወደ ስራ ማስገባት ያስፈልጋል ለሚል ያኔ ወሰነው ዛሬ ይሄን ውሳኔ ሐሳብ ስናቀርብ ቃልን በተግባር ማሳየታችን አንድና ትልቁ ማሳያ መሆኑ የተከበረው ምክር ቤት አባላት አጥኖት ሰጥቶ እንዲገነዘቡ ለማለት እፈልጋለሁ በዚህ ሁኔታ በተለይ የዞንና የወረዳ አስተዳደር መዋቅር ለማደራጀት የቀረበ ውሳኔ ሐሳብን ነው ማቀርበው የውሳኔ ሐሳቡ በክልላችን ንኝን ጥያቄዎችን ለመመለስ በተለይ በገ መንግስት አንቀጽ 47 ንዑስ አንቀጽ 6 እና በአንቀጽ 55 ንዑስ አንቀጽ 4 መሰረት ጥያቄዎቹ ከህዝቦች መጥተው በምክር ቤትም እንደም ደግሞ በአመራር ደረጃ በደንብ ካየን በኋላ ከተወያየን በኋላ ነኝት ጥያቄዎች ቀጣይ በገመንግስቱም አጥቃላይ በፖሊሲዎች ያስቀመጥናቸው የህዝቦችን የመልማት የማደግ የመበልጸግ ጥያቄዎችን ሊፈታ የሚችል እንደም ደግሞ አገልግሎት አሰጣጥም ተደራሽ ለማድረግ ብቃት ያላቸው ማቀር ይሆናሉ አይሆንም የሚለውን በደንብ ለማየትና ለመዋየት ተመከረበት አግባብ እንዳለ ቤቱ በደንብ እንድረዳና እንድገነዘብ አነሳለኝ ጥያቄዎች የቀረቡበትን መነሻ ዛሬ በዚህ ልክ በውሳኔ ልስናቀርብ መነሻ ይሆነን በተለይ እንደ ፓርቲ ቃል የገባነው እንደ መንግስትም ደግሞ ከክልል መልስ ያሉት መዋቅሮችን መፈታት አለባቸው ብለን በእቅድ መያዛችን እንደም ደግሞ ህዝቡም
የልዩ ወረዳና የዞን ጥያቄ ሲያቀርቡ በተለይ በነኚህ መስፈርቶች እኛና ማላለን ይፈቀድልን የሚል ጥያቄ በማቅረባቸውና ጥያቄው በአግባቡ ባለመመለሱና ባለ ምላሽ ባለማግኘታቸው ወደ ከፋ ግጭት ወይም ደግሞ አላስፈላጊ መጠራጠርና በዚህም ደግሞ ሰባዊና ቁሳዊ ጉዳት ከሳራ የገጠመንን ሁኔታም ስለምናውቀው በልዩ ሁኔታም አንዳንድ ማዋቅሮችን ገምግመን የህዝብን ጥያቄ ፈጥነን መመለስና የማዋቅር ጥያቄዎችን ምዕራፍ ዘግተን ወደ ልማት መግባት አለብን የሚል ወስነን ነው ዛሬ የውሳኔ ሐሳብ የምናቀርበው። እንግዲህ በዚህ ረገድ አዲስ የዞንና የወረዳ አስተዳደር ስለመቋቋም ነው እናነሳው። ስለዚህ የውሳኔ ሐሳቡ በራሱ ወደ 3 ክፍሎች አሉት። ለሁሉም ስለተሰራጨ ክፍል 2 ላይ አዲስ ዞንና የወረዳ አስተዳደር ስለመቋቋም በሚለው ላይ ስለመቋቋምና ስለተጠርነት የተቀመጡትን የተወሰነ ሐሳብ ለማንሳት ነው። እንግዲህ የዞንና የወረዳ አስተዳደር እየተባለ የሚጠራ ህጋዊ ሰውነት ያለው ዛሬ በዚህ ውሳኔ ሐሳብ መቋቋምን ነው የገለጽነው በንዑስ አንቀጽ 1 ላይ። ይሄ በዋናነት ዞን እንሁን ወረዳ እንሁን የሚል ጥያቄ በወረዳ ምክር ቤትም በልዩ ወረዳ ምክር ቤትም ለክልሉ የቀረበበት የክልሉ አመራር በአካል ወርዶ በማወያየት የጠየቁት ጥያቄ ተገቢ ነው ወይስ አይደለም፣ ያማላል ወይስ አያማልም፣ በተለይ የልማትና የመልካም አስተዳደር ስራዎችን ለመፍታት የሚያስችል አቅም ብቃትና ሁኔታ ምቹ ነው ወይስ አይደለም የሚለው በአመራርና በባለሙያ ደረጃ መስፈርቶችን አስቀምጠን ወርዶ በማየት በመገምገም በዛ መነሻ የሚከተሉ የአስተዳደር መዋቅሮች በዞንና በወረዳ እንዲደራጁ የውሳኔ ሐሳብ ቀርቧል። የመጀመሪያው ከደቡብ ኦሞ ዞን የማሌ ወረዳ፣ የሐመር ወረዳ፣ የበና ጸማይ ወረዳ፣ የሰላማጎ ወረዳ፣ የኛንጋቶም ወረዳ፣ የጣሰነች ወረዳና የቱርሚ ከተማ አስተዳደር በጋራ አንድ ላይ በመሆን የሚደራጅ ዞን እንዲፈቀድላቸውና ደቡብ ኦሞ ዞን የደቡብ አሪ ወረዳ፣ የውባ አሪ ወረዳ፣ የባካ ዳውላ አሪ ወረዳ፣ የሰመን አሪ ወረዳ፣ የጂንካ ከተማ አስተዳደርና የግሊላ ከተማ አስተዳደር መዋቅሮች በጋራ ሆነው የሚደራጁት ዞን ሲሆን፣ ሶስተኛ የአማሮ ልዩ ወረዳ በዞን እንዲደራጅ፣ አራተኛ የጥራሼ ልዩ ወረዳ በዞን እንዲደራጅ፣ አምስተኛ የባስኬቶ ልዩ ወረዳ በዞን እንዲደራጅ፣ ስድስተኛ የቡርጅ ልዩ ወረዳ በዞን እንዲደራጅ፣ ሰባተኛ የአለ ልዩ ወረዳ በዞን እንዲደራጅና በኮንሶ ዞን ኮልሜ ወረዳ በወረዳ እንዲደራጅ ተወስኗል። በንዑስ አንቀጽ 3 የተቋቋሙት የዞንና የወረዳ አስተዳደር ተጠሪነት በሕገ መንግሥቱ መሰረት እንደየደረጃቸው ለክልልና ላሉበት ዞን ይሆናል የሚለው ተግባራዊ ይሆናል። ክፍል 3 ላይ ልዩ ልዩ ጉዳዮች ወይም ድንጋጌዎች ላይ በደንብ የተከበረው ምክር ቤት አጽንኦት ሰጥቶ እንዲከታተል አደራ ለማለት የአደረጃጀቶች ሲያመና ሌሎች ጉዳዮች ላይ የመጀመሪያው የዞንና የወረዳ አስተዳደር በየደረጃ የሚገኘውን ህዝብ ማወያየት በህዝቡ ስምምነት መሰረት መጠሪያ ሲያመና የመቀመጫ ማዕከላትን ህዝቡ ተስማምቶ ወስኖ መሄድ አለበት። ይህንን በዚህ ውሳኔ ሐሳብ አንቀጽ 4 ንዑስ አንቀጽ 1 ላይ ያስቀመጥንበት ዋና ምክንያት ከዚህ ቀደም የነበረው ልምድ ዞን ተፈቅዶ ወረዳ ተፈቅዶ በስያሜና በማዕከል ምክንያት በርካታ ግጭቶችን አስተናግደናል። የግጭት መንስኤ ሊሆን አይገባም። ስለዚህ ውይይት ያስፈልጋል፣ ተግባቦት ያስፈልጋል። ስለዚህ ተወያይቶ ህዝቡ ያመነበት ህዝቡ የተቀበለው የመዋቅር ሲያመና የመዋቅሩ መቀመጫ በህዝቡ ስምምነት
መሆን እንዳለበት ያስቀመጥንበት ነው። ሁለተኛው ንዑስ አንቀጽ አንድ ነባር ዞን ደቡብ ኦሞ ዞንን ለሁለት ነው የተደራጀው። በሁለት ሲደራጅ በዋናነት በማቅሩ ረጅም ጊዜ በጋራ በነበረበት ጊዜ ያፈሩት ሀብት አለ። በተለይ የማይለካ ማይመዘን የማይቆጠር የስነ ልቦና አንድነት በጋራ የጋራ ቤት የጋራ ስሜት የተፈጠረበት መከፋፈል የማይችል የውስጥ አንድነት የተፈጠረበት ማቅር ነው። ስለዚህ በህዝቦች መካከል በሁለት ሲከፋፈል ወይስ ሲደራጅ የመገፋፋት የተለያየነን ብሎ አላስፈላጊ ሁኔታ ሊፈጠር አይገባም። ስለዚህ ይሄንን በደንብ በቅርበት አመራሩ ህዝቡን ያወያየ በፍቅር የመደራጀትን ስራ እንዲመራ ለልማትና ለሰላምቹ የሚሆኑ ደግሞ ሀብቶች አሉ። ሀብታል በጋራ ያፈሩ ሀብቶች በተለይ በቀጥታ የሰባዊና ቁሳዊ ሀብት ክፍፍል በተመለከተ የክልሉ መሰደር ምክር ቤት ደንብ አዘጋጅቶ ኮሚቴ አቋቁሞ ፍትሃዊ በሆነ ሁኔታ የክፍፍልና መልሶ የማደራጀት ስራ በጋራ በፍቅር የምናደራጅ ይሆናል። ስለዚህ ይሄ ጉዳይ በተለየ ሁኔታ የሚመራ እንደሆነ ታውቆ በተለይ ይሄንን እንዴት እንምራ ይመለው ፍትሃዊነቱን ለማረጋገጥ የተዘጋጀ የሀብት ክፍፍል ቀመር መነሻ ተደርጎ የሁለቱም ማቀር አሁን አዲስ መነሻ ሐሳብ የቀረበ የሁለቱም ማቀር አመራር ህዝብ ከንብረት በላይ ህዝብን በማስቀደም በጣም በተሻለ ሁኔታ ወደ ስራ ለማስገባት የሚያስችል የክፍፍልና የመደራጀት ስራ ሚከናወንና ይሄንን በዋናነት አፈጻጸሙን የክልሉ ምክር ቤትና የክልሉ ብሔረሰቦች ምክር ቤት በቅርበት የሚከታተል እንደም ደግሞ የክልሉ መሰደር ምክር ቤት አስፈላጊ ድጋፍና ህጎችን በማውጣት ፈጥነው አደራጅተው ወደ ስራ እንዲገቡ ለማድረግ እንደምንሰራ ተሐሳቢ መደረግ አለበት የሚለው በደንብ ሊወሰድ ይገባል። ሌላው በጣም አጽንኦት መስጠት ያለብን መዋቅር መፈቀድ ወይም ደግሞ ልዩ ወረዳ ወደ ዞን ማደግ አንድ ዞን በሁለት ዞን መደራጀት ለህዝባችን የሚፈልግ ትልቅ ወይም ደግሞ የመጨረሻ ግብ አይደለም። የመጨረሻ ግብ ህዝቡ መቀየር ነው፣ ህዝቡ መለወጥ ነው። በልማት በመልካም አስተዳደር በአካባቢ መቀየር ልማት መስራት አለብን። ስለዚህ ይሄንን ልማት ስራ የሚያደናቅፈው መዋቅር ስለተፈቀደ በተፈቀደ መዋቅር በርካታ ሰው ኃይል የመደብን የሚነድበት አግባብ አይኖርም ማለት ነው። ስለዚህ እንዴት አድርገን ነው ስራዎችን የሚያስተባብር መዋቅር የምንዘረጋ የሚለው አዲስ ዞኖች የሚደራጁበት የማቋቋም የመደገፍ ስራ መመሪያ አዘጋጅተን ምን ያክል ሰው በምን አግባብ እንዴት ይመራል የሚለውን በጋራ እየተናበብን ልመራ ይገባል። ይህን በተለይ ወጪም ያበዛ ሳይሆን ትልቁ መሪ ማስቀመጥ አለብን። ወጪ ቀንሰን የህዝባችን ልማት ጥያቄ ሊፈታ የሚችል የህዝባችን ልንክስ ይገባናል። ለረጅም ጊዜ በመዋቅር ጥያቄ ምክንያት ስራዎች ሳይሰሩ ሰንብተናል። አሁን ወደ ስራ መግባት ስላለብን ይህን ታሳቢ አድርገን ነው አዲስ የሚደራጁት ዞኖች በልክ የመዋቅር ቁጥር በእጅጉ እየተናበብን ክልሉ ሲፈቅድ ብቻ እንደሚሆን ታሳቢ አድርጎ መከድ እንዳለበትና በዛ መንገድ እንዲሄድ እና የተፈጻሚ እንዲሆን የውሳኔ ሐሳብ ቀርቧል። ትልቁ ነገር እንግዲህ የውሳኔ ሐሳብ ስናቀርብ ፓርቲያችን ብልጽግና ቃል የገባ ነው የገባውን ይፈጽማል ያለው በተግባር በተጨባጭ የሚፈጽም ፓርቲ መሆኑን ዛሬ የምንመሰክር እንደሆነ ቤቱ በደንብ እንድረዳ እንድገነዘብ ለማለት ነው። አመሰግናለሁ። እጅግ በጣም አርገና አመሰግናለን። ክቡር ሰመስተዳድር ሞሽኑ ላይ ስለቀረቡት ማብራሪያ የደቡብ ኢትዮጵያ ክልላዊ መንግስት አዲስ የዞንና የወረዳ አስተዳደር መዋቅር ለማደራጀት የቀረበ የውሳኔ ሐሳብ ቁጥር 1/2015 በሚል ይጽደቅ የምትሉ የምክር ቤት አባላት በእጅ አረጋግጡልኝ። ጅጋር ገና መሰግናለን። የምትቃወሙ ድምጽ የማትሰጡ 1 ሞሽኑ በአብላጫ ድምጽ
ጸድቋል በአንድ ድምጽ ተአቅቦ ማለት ነው